ሰላም ጤና ይስጥልኝ ውድ ቻናሌ ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ እንደምታዩት በጣም ቆንጆ እንጀራ የጓደኛዬ እናት ጋግረውልኛል። በጣም ስለሚያምር ስለወደድኩት ለእናንተ ደግሞ ላካፍል ብዬ ይዤ መጥቻለሁ። እኔም በአጋጣሚ ሙያ ተምሬያለሁ እና እንደምትወዱት ተስፋ አደርጋለሁ። ያው እንደምታዩት እዚህ ጋር እንግዲህ የተጠቀሙት ሁለት ሳህን ጎድጓዳ ሳህን ዱቄት ነው፣ ነጭ የጤፍ ዱቄት ነው። ሶስት የሚመስለው አንደኛው ሳህን ጎደል ስላለ ነው እንደዚህ ሶስት የመሰለው እንጂ ሁለት ሙሉ ነው። እዚህ ጋር እንግዲህ የጨመሩት አንድ ሾርባ ማንኪያ ተቆልቶ የተፈጨ አብሽ ነው። በመቀጠል እንደምታዩት ውሃ ጨምረው ያቦኩታል እንግዲህ ያው እስከ መጨረሻው ይሁት እንዴት እንደ ፕሮሰሱን። እዚህ ጋር አብኩተው ከጨረሱ በኋላ እንደዚህ ያስቀምጡታል። እንግዲህ ይሄ ቡኮ ለሶስት ቀን ወይ ለአራት ቀን ነው የሚቀመጠው። እኛ ጋር ሙቀት ስለሆነ ሶስት ቀን ቡኮ ነው የምናደርገው። ከሶስት ቀን በኋላ እንደዚህ ቦክቷል፣ ትንሽ ውሃ እያቀራል። ውሃውንም አጥለል አይጠበቅባችሁም፣ አብራችሁ እንደዚህ ተበጠብጡታላችሁ፣ ታቀጥኑታላችሁ ምንም ውሃ እንዳትጨምሩ። እዚህ ጋር የጨመር ነው አሁንም አንድ በዚህ ሳህን ጎድጎድ ባለ ሳህን ዱቄት ነው።
እንደምታዩት እዚህ ጋር ውሃ ጥደናል። 5 ኩባያ ውሃ ነው እየተጠቀምነው። በመቀጠል ደግሞ ውሃው እንደዚህ ፈላ ሲል ከቀጠነው ሊጥ ላይ እየወሰድን እንደዚህ አብሲት እንጥላለን። ያው 3 ኩባያ ነው የተጠቀሙት። ያው ግን እናንተ እንደምታዩት ቪዲዮን ካቋረጣችሁት ምን ያክል እንድትጠቀሙ እንዴት እንደሰሩት ስለማታውቁ ሊበላሹባችሁ ይችላል እና ያው በደንብ ተከታተሉት። እዚህ ጋር አብሲቱ ደርሶ ወጥቷል። ትንሽ እያማሰሉ እንዲበርድ እያደረጉት ነው። እንግዲህ አሁን አብሲቱን ጨምረውታል። ትንሽ በረድ ብሏል።
አሁን ደግሞ ምንድነው ያደረኩት? ያው ውሃ ጨምረው እንደዚህ በደንብ ያቀጥኑታል። እንደዚህ አርገው ጨረሱ ደግሞ በኋላ ይሄንን ትንሽ ለአንድ ሁለት ሰዓት ሶስት ሰዓት ከቦካ በኋላ መልሰን ፍሪጅ እንከተዋለን፣ ወይ ቀዝቃዛ ቦታ እናስቀምጠዋለን። ፍሪጅ ከሌለ ቀዝቃዛ ቦታ ይቀመጣል። በንጋታው ደግሞ ከፍሪጁ ሲወጣ እንደዚህ ውሃው ቀሮ ታገኙታላችሁ። እና ውሃው እንደዚህ በሌላ እቃ ትገለብጡታላችሁ። ውሃውን እንዳደፉት ሌላ ንጹህ ውሃ አይጨመርም። በቃ በዚህ ነው የሚቀጥ ነው ኮፈረ በዚህ ነው እየመላለስን የምናቀጥ ነው። አሁን እንደምታዩት የተቀረውን እያቀጠኑት ነው። በመጨረሻ እንግዲህ ያው እንደምታዩት ምጣዱም ሰምቷል፣ እንጀራውም እየተጋገረ ነው። በጣም ቆንጆ እንጀራ ነው። በእውነት በጣም ነው ያመሰገንኳቸው። እኔ ለቪዲዮ ብቻ ሳይሆን እኔ ራሴ እዚህ ጋር ሙያ ተምሬ ያለው በጣም ነው የማመሰግኑት። በዚህ አጋጣሚ እግዚአብሔር ይስጥልኝ፣ እጆት ይባረክ ነው የምለው። እድሜ ስጦት ማዘር፣ በጣም ነው የማመሰግነው። በጣም ነው የወደድኩት እንጀራው። በእውነት ሲበላ በጣም ለስላሳ ነው፣ ይጣፍጣል። በመቀጠል መቼም ሌላ ሙያ እንደምማር ተስፋ አደርጋለሁ። እንግዲህ በዚህ በእንጀራ አላቆም መማር፣ እኔ ጠቅሞኛል። ስለጠቀመኝ ስለወደድኩት ነው ለእናንተ ይዤላችሁ የመጣሁት። በጣም ነው የምትወዱት። እንግዲህ ይህን የመሰለ ቆንጆ እንጀራ ለዓመት በዓል ከደረሰላችሁ ደስ ይለኛል። ካልደረሰም ደግሞ በሌላ ጊዜ ሌላ ዓመት በዓል ጠብቃችሁ ትጋግሩታላችሁ። እንዳው ዘወትርም ደግሞ ጋግራችሁ መብላት ትችላለ። እንደምታዩት እንግዲህ እንጀራው በጣም ቆንጆ ነው። ከላይም በጣም ያምራል፣ ከስርም ደግሞ በጣም ቆንጆ ነው። ትወዱታላችሁ። የሆነ ቪዲዮ ላይ ኮመንት አግኝቼ ያው ከስር ምጣዱ ከስር አይን ይወጣብኛል እንዴ ላድርግ ብላ ጠየቀችኝ እህት ያለች እና ይህንን ይመስላል እንግዲህ። ያው በአጋጣሚ ቪዲዮን ካየሽ እህቴ ይህንን እንዴት እንደተጋገረ አይተሽ መጋገር ትችያለሽ፣ አንቺም ትወጃለሽ ብዬ ገምታለሁ። በተረፈ ውድ ቻናሌ ተከታታዮች አብራችሁኝ ስለቆያችሁ አመሰግናለሁ። ይህን ቪዲዮ ላይክ፣
ሼር ሰብስክራይብ በማድረግ ለብዙ ሰው እንዲደርስ ተባበሩኝ። በጣም አመሰግናለሁ። ሌላ ደግሞ በሌላ ጊዜ እንደዚሁ ዲስ ቪዲዮ ይዤላችሁ መጣለሁ። በዛሬ ያለኝ ይሄ ነው። አመሰግናለሁ። ሰላም ዋሉ።